ሰላም ጤና ይስጥልኝ ውድ የድንቅ ተመልካቾቻችን፣ ዛሬ የምንገኘው በማሪዮት ኤክዚኪዩቲቭ አፓርትመንት በፍሎለስ ኢቨንት ተዘጋጅቶ የቀረበልንን አዲስ ሬስቶራንት ዊክ ነው። ይህንን ኢቨንት በደንብ አድርገን እናሳያችኋለን። ኢንተርቪው ይኖረናል፣ አብራችን ቆዩ። ፍሎለስ ኢቨንት በማሪዮት ኤክዚኪዩቲቭ አፓርትመንት ያዘጋጀው አዲስ ሬስቶራንት ዊክ በአሪፍ ሁኔታ ተካሂዷል። ከ29 በላይ ምግብ ቤቶች በዚህ ኢቨንት ላይ ተሳትፈዋል። ኢቨንቱ እንዴት ተቋቋመ ወይም እንዴት ተጀመረ? ከዚህ በፊት 2022 ላይ የ25 ሬስቶራንቶች የተሳተፉበት አዲስ ሬስቶራንት ዊክ ነበረ። አሁን ደግሞ ለሁለተኛ ጊዜ 30 ሬስቶራንቶችን ተሳታፊ አድርገን መተናል ማለት ነው። ስለዚህ ዲፍረንት የሚያደርገው ከባለፈው ይሄኛው አይ ቲንክ 32 ሬስቶራንት ኢፍ አም ኮሬክት 30 ሬስቶራንቶች ናቸው። ያ ብቻ ሳይሆን አክቹሊ ዘንድሮ የተለያዩ ሬስቶራንቶችን ነው ተሳታፊ ያደረግነው፣ ላይክ የቻይኒዝ፣ ተርኪሽ፣ አረቢክ፣ ኢንዲያን። ብዙ አይነት ቫራይቲዎች እናገኛለን። ፌመስ የሚባሉ ከተማችን ላይ ፌመስ የሆኑ ትልልቅ ሬስቶራንቶችም አሜዚንግ የሆነ አፎርደብል ፕራይስ ይዘው መጥተዋል። በጣም ስትጓጉለት የነበሩትን ሬስቶራንቶች በአፎርደብል ፕራይስ የሚገኝበት ኢቨንት ነው እና ኢትስ ቬሪ ኢንትረስቲንግ። ያ ከሐምሌ 18 ጀምሮ ለተከታታይ 10 ቀናት ማለትም እስከ ሐምሌ 27 ባለው ጊዜ ውስጥ ኢቨንቱ እንደሚካሄድ ከአዘጋጆቹ መረዳት ችለናል። የሰው አቀባበል እንዴት ነበረ? የሰው አቀባበል እንግዲህ በጣም ጥሩ ነው። ሶፋር ዛሬ ነው የተጀመረው። በጣም ጥሩ ተርናውት ነበረው እዚህ ጋር ኦፕኒንግ ሴሬሞኒው ላይ እንዳየሽው። ከዚህም በኋላ እንግዲህ ለሚቀጥሉት 10 ቀናት ጥሩ አቀባበል ይኖረዋል ብለን እናስባለን። ይሄኛውን የመጣሽበት ወይስ ከዚህ በፊት ታሳትፈሽ ነበረ? Very first time. የመጀመሪያዬ ነው። Yeah. To be honest, I didn't expect it to be this big and not to have all this different restaurants. Good. Yeah, it's very good. ደስ ይላል በጣም። ያው ሬስቶራንቶች በሙሉ አንድ ላይ ተሰብስበው ይሄንን ነገር በየአመቱ የሚመጣውን ነገር እንትን ለማድረግ በዚህ መልኩ በየአመቱ 10 ቀንን ተመድበው በዚህ መልኩ መሆኑ ጥሩ ነው፣ ቆንጆ ነው። ምን ኤክስፔክት እናደርግ በሚቀጥለው ላይ? የአዲስ ሬስቶራንት ዊክ ዋናው አላማው ኪሳችንን ሳይጎዳ በጣም አስፓየር የምናደርጋቸውን ዲሾችም ሬስቶራንቶችም እንድንጎበኝ የሚያስችለን አቅም ስለሚሰጠን ኔክስት በሚኖረው ኢቨንት እንግዲህ ከዚህ የበለጠ ተሳታፊዎችም በተለይ ሬስቶራንቶች ናቸው እዚህ ጋር ትልቁን ሚና የሚጫወቱት። ስለዚህ እነዛ ሬስቶራንቶች ይመጣሉ ብለን እናስባለን። በጣም እናመሰግናለን። በጣም አመሰግናለሁ። ቴንክ ዩ። በፍሎለስ ኢቨንት የነበረን ቆይታ ይሄን ይመስል ነበር። እንደወደዳችሁ እርግጠኛ ነን። የተለያዩ ምግቦችን፣ ኢቨንቶችን፣ መጠጦችን ቅድም እንዳልኳችሁ አይተናል። ስለዚህ በሚቀጥለው ታብራችሁ እንደምትመጡና ኢንጆይ እንደምታደርጉ ተስፋ እናደርጋለን። ለዛሬ ይሄን ይመስላል። ቻው።